አቤቱ የዘመናት አምላክ የነበርህ ያለህና ለዘላለም የምትኖር ጥንትና ፍጻሜ የሌለህ መጀመሪያና መጨረሻ የማይታወቅ ለቀዳማዊነትህ መነሻ የለውም ለዳህራዊነትህ መድረሻ አይታሰብም ትላንትም ዛሬም ለዘላለም የምትኖር ሰውና መላእክትን ፈጥረህ የምትገዛ የነገስታት ንጉስ ያያላን ጌታ የሰራዊት አምላክ በላይ በጥራሪያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወርህ የምድርን ስፋት በስንዝር የምትመጥናት የባህርን ውቅያኖስ በፍኝ የምትለካ ሰማይ መንበር ነው ምድርም የእግር መረገጫ ሁሉ በአንተ የሆነ በአውሎ ነፋስና በወጀቡ መካከል መንገድ ያለህ ደመናም የእግር ትቢያ የሆነ ኮረብታዎችን በሚዛን የምትመዝናቸው ሰማይን በከዋክብት ያስዋ ምድርን በለምላሜ በአረንጓዴ ሸፈንህ ተራራዎችን በአበባ ያስጌጥክ የምድርን ስፋት በስንዝርህ የምትመጥን የባህርን ውቅያኖስ በፍኝ የምትለካ ዕለቱን ባርክ በሰላም ስለዋልህን እና ከውጭና ከውስጥ ከሩቅና ከቅርብ ስለሰበሰብህን ከተጠሩት ይልቅ እኛን ስለመረጥከን ስላደረግክልን ሁሉ ከላይ በሰማይ በምድርና በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምትወዱኝ ግብዝነት በሌለው ፍቅር በእውነተኛ ፍቅር የምወዳችሁና የምትወዱኝ አክሊሌና ክብሬ የብህትውና የማህተም የምንኩስና ልዩ ምልክት የምናኔ ስጦታ የሆናችሁ ክቡራን አባቶች፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም ከውጭና ከውስጥ ከሩቅና ከቅርብ የመጣችሁ ችግሬን ችግራችሁ መከራዬን መከራችሁ አድርጋችሁ በደረሰብን ወቅታዊ ፈተና ይህንን ታላቅ ገዳም ለማየት አገር አቋርጣችሁ የመጣችሁ ወገኖች ሁሉ
ታላላቆች አባቶች ባልቴቶች እናቶች ጎልማሶች ወንድሞችና ከኔ የሚያንስ ባይኖርም በድቤ የምበልጣችሁ ልጆች እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? እኔ ቁጭ ብዬ ብማር ተቀምጬም ብሰማ ዝማሪያችሁን ስብከታችሁን እንደ አባትነቴ ቁጭ ብዬ ብሰማ መጨረሻ በጸሎት እነሳ ነበር። ተነስ ስላሉኝ ብቻ ተራ ደርሷል ስላሉኝ ከፊታችሁ ቁሜ ያለሁ። ቅድምም የመጣሁት ና ስላሉኝ ነው። አሁንም ደግሞ ተራ ደርሷል ስላሉኝ ነው የቆምኩት። እኔ ማገልገል እናንተን ወገኖችን በምትፈልጉት ሁኔታ ላገለግላችሁ ነው በረሃ የገባሁት፣ የመነንሁት፣ የመነኮስኩት። ይህን ቅዱስ በድህነት በጠንቋይ በደብተራ በሕክምና ገንዘቡ ያለቀ ጊዜው የባከነ ሰውነቱ የደከመ ሕዝብ በነፃ ራሴን መስዋዕት አድርጌ ለማገልገል ነው ከፊታቸው የቆምሁት። በዚህ መልክ በዚህ ሁኔታ እንገኛለን። እዩኝ እዩኝ ብዬ ፊታቸው ለመቆም ፍላጎቱም የለኝም። ተራዬ ስለደረሰ ተነስቻለሁ። በዚህ ታላቅ ሕዝብ መካከል ብዙ የመንግስት አካላት አሉ። ጸጥታውን ለማስከበር መንግስት የላከልን ከምዕራብ ጎጃም እና ከዚሁም በደቡብ ጎንደራችን ከዛም በውጭም ሆነ በውስጥ ለጸበልም ሆነ ገዳሙን ለማየት ወይም ዓመታዊ በዓሉን ለማክበር ብዙ ማንነታቸውን ደብቀው ፎጣ ለብሰው ከእኛ ጋር ተቀላቅለው የሚገኙ የመንግስት አካላት ወይም ሊቃውንት የተማሩ ብዙ ባለጸጎች አላቸው። ከእናንተ እንዳንድ ሰው ሁኜ ዳር ላይ መቀመጥ የማይገባኝ ደካማ ሰው ከፊታችሁ ለማስተማር ስቆም እውቀት አለ ብዬ አይደለምና ለእኔ ለዚህ ታላቅ ሕዝብ ለመምከር ከፊታችሁ ለቆምሁት ጌታዬ ምስጢሩን ይግለጽልኝ። ለእናንተ ደግሞ እንዲህ በጸሎት የተገኘውን እውቀት ትጠቀሙበት ዘንድ እዝነ ልቦናችሁን ከፍቶ 30-60 መቶ እንድታፈሩ ጌታ ፈቃድ ይሆንልን። በያላችሁበት ተቀመጡ። ክፉን ለማድረግ ይደክማሉ። እርሳችን ይህ ነው። ብዙ ሰዎች የዲያብሎስ የግብር ልጆች፣ የሰይጣን የግብር ልጆች ክፉን ለማድረግ ይደክማሉ። ከሰው በረት መሄድ እንቅፋት አለው፣ ሾህ አለው፣ ውሃ ሙላትም አለው። አጋጣሚ ሆኖ ውሃ የሚበላቸውም አሉ፣ እንደወጡበት የሚቀሩ ሰዎችም አሉ። ነገር ግን ድካሙን ድካም አይሉትም፣ ክፉን ለማድረግ ይደክማሉ። ያለመታደል ሆነና ለዚህ ክፉ ተግባር ጊዜ፣ ጉልበት፣ ገንዘብ ያወጣሉ። የሰውን በረት ለመክፈት፣ የሰውን ክብር ለመቀነስ፣ ሰውን ድሃ ለማድረግ፣ በዛ በሬ ሽጦ እንኳን ጥሩ ውጤት አግኝቶ ላለመጠቀም፣ ለዕለት ሆድ ያረጭና የጠላ የመስከሪያ የመጨፈሪያ ለማድረግ ክፉን ለማድረግ ይደክማሉ። የማስተምራችሁ ነቢዩ ኤርምያስ ነው። በንባ ዘመኑን ያሳለፈ ታላቅ እስራኤላዊ ነቢይ፣ ገና ከሕፃንነቱ ከእናቱ ማኅፀን የተመረጠ ኤርምያስ ሆይ ነበር ያለው የሠራዊት ጌታ እግዚአብሔር። ኤርምያስ ሆይ ሳትወለድ አውቅሃለሁ፣ ከእናቱ ማኅፀን ሳትወጣ ባርኬሃለሁ፣ ለአሕዛብና ለሕዝብ ነቢይ አድርጌሃለሁ። ብላቴና ነኝ አትበል፣ ሕፃን ነኝ አትበል፣ አልናገርም አልችልም አትበል። ጠላቶችን ከእግር ስር እጥልልሃለሁ፣ በሕዝብና በአሕዛብ በነገሥታት ፊት ተሰሚነት እሰጥሃለሁ፣ ነቢይም አድርጌሃለሁ፣ መምህር አድርጌሃለሁ፣ ሹሜሃለሁ። ይሄም ሹመት ከእናት ሆድ ሳትወጣ ገና ሳትወለድ ባርኬሃለሁ ይላል ትንቢተ ኤርምያስ ምዕራፍ 1:5 ላይ። ምርጫው የኤርምያስ ምርጫ ሳይወለድ ነበር። ከተወለደ በኋላ አገልግሎቱ ተጀመረ። ነገር ግን እች ዓለም አልተቀበለችውም። ለነቢዩ ለኢሳይያስ ለኤልያስ እንደተጻፈ በማቴዎስ ወንጌል ምዕራፍ 17:10 ላይ ኤልያስ አሉ ጻፎች ጌታን ቀረብ አሉና ኤልያስ ይመጣል ይላሉ ብለውት ነበር። ኤልያስስ መጣ መጥቶ ነበረ። ነገር ግን
የወደዱትን የፈለጉትን አደረጉበት እንጂ አላወቁትም አልተቀበሉትም። ይሄ ያለም ጸባይ ነው። ነብዩ ኤልያስ በዚህ ዓለም ላይ ቢመጣ ፍርክታ ለፍርክታ ዋሻ ለዋሻ ሲያንከራትቱት፣ ልግደል ሲሉት፣ ሲዝቱበት፣ ሲፈክሩበት ዘመናት አለፉ። ይሄን ነው ጌታ የተናገረው። ኤልያስስ ከዚህ በፊትም መጥቶ ነበር። ነገር ግን የወደዱትን አደረጉበት። እንግደልህ እንደብደብህ አሉት እንጂ አልተቀበሉትም አላከበሩትም። እቺ ዓለም ደግ ነገር አይስማማትም። እቺ ዓለም መልካም ነገር አይስማማትም። እናንተን ከዓለም መረጥኳችሁ እንጂ ከዓለም አይደላችሁም። ከዓለም ብትሆኑስ ዓለም የራሷን ትወድ ነበር። በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ጌታ ነው ይህን የተናገረው ለደቀ መዛሙርቱ። ደቀ መዛሙርቱን አገልጋዮችን፣ ልጆቼ አገልጋዮቼውን፣ ወገኖች እናንተን ከዓለም መረጥኳችሁ፣ ነገር ግን ከዓለም አይደላችሁም። ከዓለምስ ብትሆኑ ኑሮ ዓለም የራሷን ትወድ ነበር። ዓለም ለወንድሟ፣ ለአክስቷ፣ ለአጎቷ፣ ለልጅ፣ ለእናት አባቱ ልሙትልህ ይል ነበርና አልፎ ገደብ ይል ነበርና። ከዓለም ስላልደላችሁ ዓለም አይወዳችሁም፣ ዓለም አይፈልጋችሁም። ዓለም መከራችሁን፣ ሞታችሁን ይፈልጋል። ስለዚህ አይዟችሁ፣ ከእናንተ በፊት እኔንም እንዲሁ አድርጎብኛል እያለ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ ያስተምረናል። ከዓለም ስላልደለን ዓለም አትወደን። ዓለም ምንጊዜም ለእኛ የምትፈልገው ቅድም ስነ ጽሑፍ አንባቢውም እንደተነገረው በርባን ይፈታ፣ ሽፍታው፣ ወንበዴው ደም በማፍሰስ ሕግን በማፍረስ ከተማና ገጠር በማተራመስ የታሰረው በርባን ይፈታ፣ ኢየሱስ ይሰቀል፣ እውር ያበራው፣ ምውት ያነሳው፣ ድውይ የፈወሰው፣ አንካሶች እንዲዘሉ ያደረገው የሰላሳ ስምንት ዘመን በሽተኛ መጻጉን አልጋን ተሸክመ ሂድ ያለው ኢየሱስ ክርስቶስ የቤተልሔም ሕፃን የቆሮንቶስ ባሕታዊ የግብፅ ስደተኛ ኢየሱስ ክርስቶስ ይሰቀል ዛሬም ተደገመ። ዓለም ምንጊዜም ስራዋን አትፈታ። አንደነቅም፣ እኛ አንጨነቅም። እንደምን ቆያችሁ? ይህና ልጅ ስምዖን ሆይ ሉቃስ ምዕራፍ 22 ቁጥር 31 ላይ ይሄ እናንተን ይመለከታል። እቺ የኔ ናት እያላችሁ አንሱ። እሺ በኋላ ይህን በፊት የሚያላችሁ እቺ የኔ ናት ባሉ እያካፈልኩ ልሰጣችሁ ነው። እሺ እንዴት አደርጋለሁ ግን? ይሁና ልጅ ስምዖን ሆይ ሰይጣን እንደ ስንዴ ያበጥራችሁ አየሁ። ሰሞኑን እንደ ስንዴ የተበጠራችሁበት ሰዓት ነውና መንፈሳዊ ጀግኖች፣ የታሪክ አለኝቶች ስለ ወንጌል ቅዱስ ገብርኤል አልፈው ተገድመዋል። ወንጌል ወይ ብረሳሽ ቀኝ ትርሳይ ብለዋል። ቃል ኪዳናቸውን ጠብቀዋል። ሌሎች ያፈገፈጉ አሉ፣ ድምፃቸውን ያጠፏሉ። እንደማያውቁን አፋቸውን የዘጉ ሞልተዋል። ያሳፍራል፣ ያሳፍራል። መጽሐፍ መነኮሳት እንደምን ቆያችሁ? እንግዲህ የዓለም ጉዳይ በቃላችን የማንገኝ ደግሞም ሰርቀን አይደለም እኮ ቀጥፈን አይደለም እኮ በረት ከፍተን አይደለም እኮ ታሪክ እየሰራን ያለ ነው። በዚህ ምን ያስፈራል? ሰው ምን ያስፈቅቃል? ምን ያሸማቅቃል? ለተቀደሱ ዓላማ አብሮ የሚሞቱት ምንድን ነው ችግሩ? አንግር፣ አንደበድብ፣ አንሳደብ። ቤተ ክርስቲያናችን አትፈልግም እንዲህ አይነት ህግና ስርዓቱ አይፈቅድልና። አብሮ መቆም ምን ያስፈራል? አብሮ መቆም ምን ያስፈራል? ምንድን የሚያስጨንቀው ነው እንዲህ አይነት ነገር? ስህተት ቢኖርብን ኖሮ በስህተታችን ምንጠየቅ? እኛም ህጋዊ ነን፣ እንደ ዮናስ እንደ አባቴ ዮናስ። ማዕበሉ ሲያውካቸው፣ መርከቡ ሲናወጥ፣ እቃቸውን እያወጡ ሲትሉ፣ በሞትና በህይወት መካከል ሲጓዙ ዮናስ ተኝቶ ነበር እንቅልፍ ወስዶት። ትንቢት ዮናስ ምዕራፍ 1 ቁጥር 6 ወይም ቁጥር 12 እያሉ ሄደለና ቁጥር 6 ላይ ዮናስ ወይ አንተ ሰው ትንስ ምን ነው ተኝተሃል? እንዳንሞት ፈጣሪ የለምን አሉት የመርከቡ ባለቤቶች። እሱ ድብን ብሎ ተኝቶ ነበርና ተነስቶ ግን ውይይትና መነጋገር ሲጀምሩ አንተ ሰው አገርህ የት ነው? ስራስ ምንድን ነው? አንተስ ማን ነህ? አመጣጥክስ እንዴት ነው ነበር ያሉት። እኔ ዕብራዊ ነኝ፣ እማመልከውም ሰማይና ምድርን የፈጠረ ጌታን ነው።
ነገር ግን አለ ዮናስ አባታችን ማዕበሉ የተነሳ ንፋሱም የበረታ መርከቧም ልትሰጥም የደረሰች በእኔ ምክንያት ስለሆነ ወርውራችሁ ጣሉኝ ከባህር። እኔም ወርውራችሁ ከጣላችሁ ከባህር ማዕበሉ ጸጥ ይላል። ይሄ ነው የክርስትና አመል፣ ይሄ ነው የሃይማኖት ሁኔታ፣ ይሄ ነው ኢትዮጵያዊነት። ኃጢአትን ተናዞ ራስን አሳድፎ ህዝብን ማዳን ነው የሚያስፈልግ። ኃጢአት ቢኖር ቢኖሮ ይህ ህዝብ እንዲተራመስ ዝም ብዬ ማልተመለከትኩ ነበር። እኔ ወገኔ እስከ መቼ ድኖ እያልሁኝ ዶክተር ያሰናበታቸው ሐኪማት ድኑም ያላቸው የሞት ደብዳቤ የተቀበሉ ያዘኑ የተከዙ ገንዘባቸውን ለጠንቋይ ለቃልቻ ለደብተራ የፈጁ በበሽታ የማቀቁ አንገታቸውን ደፍተው የሚመገቡትና የሚጎርሱት ያጡ ድሆች ጋር አሜሪካና አውሮፓ መኖር ስችል ዓለም እጇን ዘርግታ ና እያለች የፈለገችኝ ከድሆች ወገኖች ጋር እኔ ድሃው መነኩሴ እኔ ስደተኛው ከድሆች ወገኖች ጋር ከበሽተኞች ጋር የበሽተኞችን በሽታ ተሸክሜ መከራዬን ስቀበል ወደ መቃብር ወርዳለሁ። የሀገር ፍቅር ኢትዮጵያዊነት ይሄ ነው። እኔ ከዚህ በረሃ እንድገባ ያደረገኝ የእናንተ ፍቅር ነው። የእናንተን መዳን ሳይ እጠግባለሁ፣ በመዳናችሁ እረካለሁ፣ በመዳናችሁ ደስ ይለኛል። መዳናችሁ ሹመቴ ነው። ከሰይጣን ማሰሪያ መፈታታችሁ ክብሬ ነው፣ ምርጫዬ ነው። ከዚህ በላይ ገና እድል የለኝም። ይህ ነው የኔ እድል ፈንታ። ወደድክም ጠላ ደግሞም በተግባር የምታይወደውና ጎሬ ባሪዋልታ አንተን ለብልቤ ከአንተ የማገኘው ጥቅም የለኝም። እኔ ውድ ኢትዮጵያውያን እናንተን እንጂ የእናንተን እንደማልፈልግ አብረን ጎለመስን፣ አረጀን፣ አሁን አብረን አድገናል፣ ጎልምሰናል፣ ከእርግናው እየደረስን ነው። እኔ እናንተን እንጂ የእናንተን አልፈልግም። እኔ ሳንቲም ሽርፍራፊ ፈልጌ የማላውቅ ሰው ነኝ። ብሰጥ እንጂ የማልቀበል ሰው ነኝ። እኔ እግዚአብሔር ሲፈጥረኝ ነው። ክፉ ለማድረግ ይደክማሉ። ወደ ርዕሳችን ልመለስ። ለኃጢአት ይደክማሉ። ኃጢአት ለመስራት የሰውን እድል ለመዝጋት የሰውን ቤት ለማፍረስ የሰውን ልጅ ለመበተን ሰውን ከስራው ለማፈናቀል ይደክማሉ። አለመታደል ሆነና እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ። ስድስት ቀን በእሁድ የጀመረውን አረፍ ፈጸመና በሰባተኛው ቀን አረፈ። ይሄ ለመልካም ስራ ነው። ፈጣሪያችንም መልካም ስራ ሰርቶ መልካም ስራ ስሩ ነው ያለን። ለህዝቡ ህዝቡን አገልግሉት። ራሳችሁን ጥሩ ትዳር ይኖራችሁ፣ ጥሩ መልካም እድል ይኖራችሁ ነው ያለን። እርስ በርሳችሁ ተናከሱ አልተጻፈም። እርስ በርሳችሁ እንደ ውሻ ተናከሱ አልተነበበም። ከኛ የሚጠበቀው በዚች በሰጠን እድልና በተሰጠችን ዘመን መልካም ሰርቶ ማለፍ ብቻ ነው። ሌላው የሰይጣን ስራ የዲያብሎስ ስራ ውጤት የለውም። ዛሬ ያለነው በደብረ ዘይት ተራራ ላይ ስለ ነገረ ምጽአቱ የምንነጋገርበት ስለ ዓለም ፍጻሜ የምናስተምርበት ነው። የዓለም ፍጻሜ የፍርድ ቀን፣ ሰው ስራውን ይዞ ወደ ጌታ የሚቀርብበት፣ ክፉ የሰሩ ወደ ዘላለም ኩነኔ፣ መልካም የሰሩ ወደ ዘላለም ህይወት የሚገቡበት የፍርድ ቀን። ደብረ ዘይት ውድ ኢትዮጵያውያን፣ አሁን አሜሪካ አንስቶ ከአውሮፓ አንስቶ ለመጣው ሰው ለዚህ እችን በዓል ለማክበር የመጣውን ሰው ልምድ ቢኖራችሁ፣ በአረብ ገበያ ያላችሁ፣ በገጠር ያላችሁ፣ ይህን በእግሩም ሆነ በመኪና የሚጓዝ ሰው ግብዣችሁን እንደ ቤታችሁ ሁኔታ እንጀራ የሚሆን ጠላ የሚሆን በመሸታ የሚያርቀውን ነገር ጥሬ የሚሆን ለዚህ መንገደኛ ህዝብ ከሀገሩ እስኪገባ ድረስ እየተቀበላችሁ ስለ ደብረ ዘይት እያላችሁ ብትሰዱት እንኳን እናንተ አያት ቅማንቶቻችሁ እና እንኳን እናንተ ልዩ ልዩ ልጆቻችሁ ዘራችሁ አይጠየቅም። ይህንን መንገድ ያደከመ ህዝብ ተቀበላችሁ ከተቻለ እግሩን አጥቦ ካልተቻለም ደግሞ ቁራሽ ሰጥቶ መንገደኛውን ህዝብ እስከመጣበት እስከ ቤቱ ለማድረስ እየተቀባበሉ በዚህ በጎጃም ያለው ህዝብ ወገናችን የጢስ አባይ ህዝብ በዚህ በአረብ ገበያውን ደግሞ በአፈሯ እናት ያለው ህዝብ በእግሩ የሚሄደውን ከመቀማት የወንብድስና ስራ ከመስራት ሞባይሉን ቦርሳውን ከማየት ይልቅ አብልቶ አጠጥቶ ስለ ደብረ ከሀገራችሁ ላይ እንዲህ አይነት
ታሪክ ተሰራላችሁ። እንደ ወንድ ሸትም ይሁን ግን አይቅርቆስም ቅዱስ ዮሐንስም አለ። ደብረ ዘይት ደግሞ ልዩነቱ ስለ ነገረ ምጽአቱ ጌታ በደብረ ዘይት ተራራ ላይ ነው ለሐዋርያት ስለ ዓለም ፍጻሜ ያስተማረበት ቦታ። ይሄ በአጠቃላይ ለነፍሳችሁ የመጨረሻ እድል ፈንታችሁ እዚህ የመጣ ሰው እለት የተወለደ ህፃን ነው። ተመልሳችሁ ኃጢአት ካልሰራችሁ የአምላክ እናት ማህደረ መለኮት ድንግል ማርያም የደብረ ዘይቷ የሰዲቱ ማርያም የእናንተን የዕዳ ደብዳቤ ሁሉ ትቀዳለች፣ ቀዳማለች። ከእንግዲህ ተመልሳችሁ የምትሰሩት ዕዳ ደብዳቤያችሁ ነው የሚመዘገበው። እንዲሁም እናንተ ብቻ የመጣችሁ ሳይሆን ያረፋችሁበት ቦታ ሁሉ እናንተን የተቀበለ እናንተን ያስተናገደ መጓጓዣ ለሌላችሁ መጓጓዣ ሰጥቶ ከመጣችሁበት የሚመልስ ሁሉ የዘላለም ሕይወት ይወርሳል። ደብረ ዘይት አስቀድም ማርያም እን ማፍረስ ነው ዘንዶ የሚወራጭብን። እኔ ገርማችሁ ወገኖቼ ዘንዶ የሚወራጭ ይህን እድል ለማፍረስ ነው፣ ይህን እድል ለማስቀረት ነው። ያውም በወርሽሮች ላይ አድሮ ነው። ቁም ነገርና አቋም ያላቸው ሰዎች እንኳ አይደለም ጠላቶቻችን፣ የወርሽሮች ናቸው፣ ደካማዎች ናቸው። ከዚህ ከሚፈርሰው አካል እንኳን የተሟላ አካል የላቸው፣ አካል ጎደሎ ናቸው። እግዚአብሔር የገሰጣቸው ናቸው። እግዚአብሔር የገሰጣቸው የሀገር መርዞች ናቸው። ከነከሱ የማይደቁ ብዙዎችን እርቅ እያሉ ሲያታልሉ ሲያጭበረብሩ ኖሩ። እኛም ተው ባካችሁ ይሄ ነገር አይበጅም ስል እንደሆነ ከዚህ ደርሰናል። አሁን የበረሃውን መናኛ ይፈራ ማይዟቸው እኔ አወጣጤ ከልጅነት ከህፃንነት አወጣጤ ለሞት ብቻ ስለሆነ ነው ያለሁት እንጂ ለመኖር ቢሆን ኖሮ እኔ ምን እዚህ ግብግብ ያስገጥመኛል? ለሞት ነው የወጣሁት። ጭቅጭቅ የለ ወቁ ይልቅስ አገለግላለሁ፣ እሞታለሁ፣ አልፋለሁ። በቃ ወደ ፈጣሪ ነው የምሄደው። ማንም ነፍሴን ቀምቶ የሚወስዳት የለም። ይህም በድን ስጋዬን ነው ሰው እንደፈለገ ማድረግ የሚችለው። ይህም ደግሞ ማንኛውም ሰው ይሞታል፣ ያልፋል። እንኳን በአርባ እንኳን በስልሳ ዓመት በሰላሳና በአርባ እየተቀሰፈ ያልቃል። ይሄ ካሰበው ሳይደርስ የተመኘው ሳይፈጸም ይሞታል። የበረሃው መናኝ ጠፈፍ ያለ ታሪክ ለአገሬ ለኢትዮጵያ አስቀምጫለሁ። ሞት ቀርቶ የሞት አለመተዋወቅ ነው፣ አለመተዋወቅ ነው እንጂ ማንነት የሚያውቁኝ ባልደፈሩኝም ነበርና አላማ እንዲህ ነው። እንክት ያለ ነገር ነው። አላደርግም ከሞከር ካሰብኩ ደግሞ ወደ ኋላ አለንም። በቃ የሞት ሞት ነው። አላስገደደኝ ሰው ወላጅ አላስገደደኝ፣ ኃይለኛ መጣሁ አላስገደደኝ። የራሴ ፍቃድ ነው ቆቡን እንድጭለው ያደረገኝ። ምንኩስናውን የፈለግኩት ምናኔውን የፈለግኩት በረሃ ማቅናት የፈለግኩት የራሴ እቅድና አላማ ነው። ታዲያ ወደ ኋላ እንዴት አፈገፍጋለሁ? በዚህ በተቀደሰው አላማ ወደፊት ነው ገናም ታሪክ የምንሰራ። ይዟቸው አይዟቸው፣ አትደናገጡ፣ አትደነግጡም። ይህ ሰሞን አንዳንድ የደነገጠ ሰው አለ። የፈራ የደነገጠ ከገዳም ተራራ ይሽሽ ይሽሽ ወገድ። የፈራ የደነገጠ ገዳም ሲፈርስ ባይታዊ ሲገደል ጸበልተኛ ሲደበደብ የሚፈራ የሚደነግጥ ካለ ከገዳም ተራራ ይሽሽ ሆነ። ማኦድ የሌለውን ነው የተናገረው። ይሄ መጽሐፈ መሳፍንት ምዕራፍ 7:3 ላይ እንዲሁ ነው። ወደ አሕዛብ ሰራዊቱን ይዞ ሲሄድ የፈራ የደነገጠ ከገለዓድ ተራራ ይሽሽ እንዚህ ይመለስ። ስንት ሰዎች ሰሹ መሰላችሁ? 32,000 ነበር ጌዲዮን ዞ ወደ ዘመቻው የሚሄደው። የፈራ የደነገጠ ከገለዓድ ተራራ ይሽሽ ሲሄድ 22,000 ተመለሰ። ስንት ሰው ቀረ? 10,000 ቀረ። ወበላችሁ እናንተ ስንት ሰው ይመለስ ይሆን? ስንት ሰው ያፈገፍግ ይሆን? ስንት ሰው ይሸሽ? የበረሃው መናኝ ዛሬም አለ፣ ወደፊትም ይቀጥላል። ህግስ ካለ ወንድ እሸትን የነካ ሰው ተያይዞ ነው ለእኔ ካሰበበት ቦታ የሚገባ። ቁርጡን ልንገርህ ልቅስ። ህግ ካለ እኔና እናንተ ልደብድብ ልሰር ያለ ሰው ተያይዞ ማረሚያ ቤት ይገባል። ምን ተገኝቶብኝ እኔ ምን እዳ አለብኝ እኔ?
ይህን ያህል የምንፈራበት ጉዳይ የለንም እኮ። እኔም ኢትዮጵያዊ ነኝ፣ እኔም የተዋህዶ ልጅ ነኝ። የምንፈራበት ምን ምክንያት አለ? ሲያጨረብርና ገዳም ሲያፈርስ መነኮሳትን ሲያዘርፍ የኖረ እንደ ልቡ እየተናገረ ገዳም ያቀና ሰው የሚታሰር ከሆነ አለሁ። አሁንም ቢሆን ታሪክ የሰራ ሰው የሚታሰር ከሆነ አለሁ። አሁንም ቢሆን ይሄ እናንተን አይምሮ ለማነቃቃት ነው። አይዟቸው፣ አትፍሩ። የሚያስፈራ ነገር የለምና ከፈራ ሌባ ይፍራ። ቀጣፊ ሲያጨረብር በሰው ትከሻ የሚቀማጠል አንድ ቀን ስራ ሰርቶ ማያውቅ ይፍራ። ልቅስ ጠላቶቻችን እናውቃቸዋለን፣ ታሪካቸውን። ስራ ሰርቶ አያውቁም፣ በሰው ትከሻ ነው የሚቀማጠሉ። ግማሹን በዘር ሌላውን በማታለል በማጨረር በአበልጅነት ነው የሚያጨረብሩት። እኔ እንደው አበልጅ ላይ ልጅ ላይ ወዳጅ ላይ የበራው ማናይ ብቸኛው ባህታዊ እንደዚህ ነው። እንተዋወቅ እሺ። ታውቁኛላችሁ? ኧረ ውሸታችሁ። ታውቁኛላችሁ ወይ? ታውቁኛላችሁ? ማን ነኝ እኔ? የፈራ የደነገጠ ከገለዓድ ተራራ ይሽሽ። እኔ እናንተም ብዬ አልመነም። ወግሸ ስገባ እናንተ ተከተላችሁኛል? አብራችሁ የነበራችሁ ዳዚ ፒሳልክ እየቋጠር ብትሞት ግዳለ እኔ ባውቆ ብቻዬን መግባቴን ነው። ብቻዬን ነው እንግሸት የገባው። ብቻዬን እኖራለሁ። የመጣውን ሁሉ እቀበለዋለሁ። አላማዬ ነው። ሌላ ጣጣ ሪከርድ የምታደርጉት ሰዎች አይጠቅማችሁም። ትክክለኛውን ነገር ነው የምናገር። የሚያስቸግረኝ ነገር የለም ለምናገረው ነገር። ህጉ ከሆዴ ከልቤ ስላለ እኔ የሚያስጠይቅ ነገር አልናገርምና ጠላቷ ሰብስቦ እየጠበቀኝ ራሴን አሳቸው ወጥመድ አላስገባም። ትለፋላችሁ እንጂ አታገኙኝ። ትደክማላችሁ። በከንቱ በከንቱ ደከምኩ እንዳለ ኢሳያስ፣ በከንቱ ደከምኩ ጉልበቴ ሁሉ በከንቱ ደከም አለ ኢሳያስ ምዕራፍ 49 ቁጥር 4 ላይ። አታገኙኝም። እኔ የማራፍርበትን ነገር እናገራለሁ። ዛሬም ነገም ይቀጥላል። ቦምብና ሽውጥ ቢላዋ ተይዞ ሲጠብቀኝም አልፈለሆን የበረው በዳ የለ እንደ ህግ ተጠርቼ የጠበቀኝ ምንድን ነበር? ሽውጥ የጠበቀኝ ቦምብና ቢላዋ ነበር የጠበቀኝ። እዚህ ሁሉ ጉድ ደርሰናል። ሽማግሌ የለም እንዴ? አስተዋይ ሰው የለም እንዴ? በሀገሪቱ ላይ ሰው የለም እንዴ? ጠፋ ሰው አለቀ ሰው የለም እንደ ቁጥራችን ነው እንጂ ቁም ነገር ያለው ሰው ጠፋ ማለት ነው። ይህን ያድግ ሲፈጸም እንደምን ቆያቸው። ክፉ ለመስራት ይደክማሉ፣ ክፉ ለመስራት ይደክማሉ ብዬ መለስ ልበል ወደ ትምህርቴ። እንደምን ቆያችሁልን? ዘፍጥረት ምዕራፍ 11 ቁጥር 1 እስከ 7 ድረስ ኑ እንውረድ፣ የከለዳውያንን ነገር እናፈራርሰው። ሰናአወር በተባለች ሰፊ ሜዳ ላይ የነበሩ ሶስት ነገስታት ስማችን ከሞት በኋላ የሚያስጠራን ታላቅ ፎቅ እንስራ ብለው መድከም ጀመሩ። ይሄ ከንቱ ድካም ነው። በመልካም ስራን እንጂ ስሙን ማስጠራት በኃጢአት አለም። ታላቅ ስራ እንስራ አሉ። ከላይ ሰሩና አብን ወጋን፣ ወልድን ወጋን፣ መንፈስ ቅዱስን ወጋን እያሉ ጦር መወርወር ጀመሩ። ሰው ሲጠግብ መችም ይሄ ኃጢአት የጨፈነው ኃጢአት ያወረው ሰው ክፉ ለመስራት ነው የሚደክም። በሰሩት ቤት ላይ አብን ወጋን፣ ወልድን ወጋን እያለ ሰይጣን ደም እየቀባ እየመለሰላቸው ስላሴ መጨረሻ ላይ ምንድና ኖ እንውረድ፣ የከለዳውያንን ነገር እናፈራርሰው፣ እንደመሳሰው ብለው በነፋስ ስራቸውን ጭቃ ሲለው ድንጋይ፣ ድንጋይ ሲለው ብረት እያቀበለ ስራቸው ሁሉ በከንቱ ቀርቷል። የሀጣን እድል ፈንታቸው ይሄ ነው። ይዘው ይደክማሉ፣ ይጥራሉ፣ ይወጣሉ። ዝም ብሎ ያያቸዋል ጌታ። መጨረሻ አለቀ፣ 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 በቃ አለቀ፣ አለቀ። ወንግሸት ፈረሰ፣ ፈረሰ። እኛ አንሰማም እንጂ ውስጥ ለውስጥ ያለ የወሬ ሁካታ። ሞቱ፣ ታሰሩ፣ ተገደሉ እንባላለን። ቡናዋን እየጠጣች ታወራለች። ወዳጅ መስላል። የእኛ ወዳጆችም አብረው ያወራሉ። እኛ ጋር መጠው የሚሳለሙትም እኛ ጋር አብረው የሚቀመጡትም ያወራሉ። ደህና ሰው መስሎ ከልባቸው የሚጨነቁም አሉ። ያለም ጣጣ መቼም ሰው መማመር አይቻልም። አለመታደል ነው። የማይድን ሰው አይድንም። ለማይድን ከህይወት መጽሐፍ ስሙ የተደመሰሰ ሰው የፈለገ ቢሆን አይድንም። ከጌታ ጋር የነበረ ይሁዳም ጌታን በሰላሳ ብር ሽጦ ገሃነም ገብቷል። እንኳን ከኔ ከድሃው ጋር ከጌታ ጋር የነበረው እንደ ሐዋርያ 3 ዓመት ከ3 ወር ወንጌል የተማረው እንጀራውን ባርኮ ያጎረሰው
ወጡን ጠብሶ ያበላው ይሁዳም ጌታን በሰላሳ ብር ሽጧል። ስለዚህ የማይድን ሰው አይድንም። ከገዳይ ጋር ከሌባ ጋር ከታሪክ አጥፊ ጋር ከቅርስ ሻጭ ጋር አብሮ ሲያወራ ሲጎልት ይውላል። የተቀደሰ ደግሞ ለተቀደሰ ዓላማ መልካም ሲሰራ ይኖራል። ክፉ ለማድረግ ይደክማሉ። የሰናወር ሰዎች ደከሙ፣ ለፉ። ስላሴ ግን ስራቸውን አፈረሱባቸው። በአንደኛ ነገሥት ምዕራፍ 18 ቁጥር 24 እስከ 40 ድረስ አንድ ነገር ተጽፏል። በቁጥር 20ና 21 ላይ ኤልያስ እንዲህ አለ፣ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ አምላክ በሉት፣ ለፈጣሪያችሁ ስገዱ። በዓል አምላክ ከሆነ ደግሞ ለዛው ለጣዖታችሁ ተንበርከኩ አለ። ምርጫ ሰጣቸው። እስከ መቼ ድረስ ነው በሁለት ሐሳብ የምታደክሙት የምታነክሱት? አስተካክላችሁ እርገጡ፣ አታንክሱ ይላቸው ነበር። ያን ጊዜ በዚህ አልተዋቸውም። ሐሰተኞች ጣዖት የሚያመልኩትን የጣዖት ካህናትን ሰበሰበና በንጉሱ በአካብና በኤልዛቤል መካከል እነሳን የጣዖት ካህናት ሰበሰባቸው። 450 ያህል አሉ። እናንተ አለ ብዙዎች ናችሁ እና በቁጥር እድሉን ለእናንተ ልስጣችሁ። ከጊዜውም ከብቱም ምረጡ አላቸው። ቀደም አድርጎ ጊዜ ሰጣቸውና መስዋዕት የሚሰዉበትን ቦታ አዘጋጁ። ነገር ግን አለ እሳት እንዳትጨምሩ፣ ከሰማይ እሳት ወርዶ የበላለት ሁሉ ያን ጊዜ ነው ጌታ የሚታወቀው። የእናንተ አምላክ አምላክ ሆኖ ከሰማይ እሳት ካወረደላችሁ እውነትም አምላክ ነው። ነገር ግን እድሉን ሰጥቻችኋለሁ አለ። ሁለት በሬ ቀረበላቸው፣ ሁለት ወይፈን። ደስ የሚለውን ወይፈን መረጡና መስዋዕቱን አዘጋጁና ስጋውን ረበረቡና በዓል ሆይ ና እያሉ ለዛ ለሚያመልኩት ጣዖት ቢሰግዱ ቢንበረከኩ ቢወድቁ ቢነሱ እንኳን ደረታቸውን በጦር እየወጉ ደማቸውን እያፈሰሱ ደማችን አማፈሰስልልህ ክፉ ለማድረግ ይደክማሉ። የአጣን ድል ፈንታ ነው። ክፉ ለማድረግ ይደክማሉ። እናንተ ስታደርጉ ይልን ቡናው ይፈላል፣ ጨፌው ይጎዘጎዛል፣ ሰንደሉ ይጤሳል፣ እጣኑ ይጤሳል። አቤት ያለ ነገር! ያን ጊዜ ብቻ እንግዳ ቢገባም እኮ ቢመጣም አይገባም። ያን ጊዜ በቃ ግምኛ ነን፣ ተመለስ በዳይ ነን። ቤተ ዘመኑ ነው። የአባቴ አምላክ ይባላል። ምንጣፉ ይነጠፋል፣ መጋረጃው ይጋረዳል። በእንዲህ ነው እኔ አይቼ አላውቅም። ብቻ እንዲህ አይነት ነገር ደብልቆኝ ባያውቅም እና በከንቱ ደከማችሁ። እሺ ወገኖቼ፣ በከንቱ ደፋችሁ እስካሁን ድረስ። ስሟ ማን ነው? ሻንቂት ሰይፉ ጀንገር ብሬ ሻምበሶ የእናንተ አምላክ አይደለ? ስታደገድጉለት ይኖራችሁት ነገር ሳላችሁ መጣ። እንግዲህ ለወርቅ ሲነሱ በጎፋ ጎፍርበት እንደ ብሬ እንደ ሻምበሶ ያውሌው መንፈስ የሰሜኑ በነገስታትና በመኳንንት ላይ ያደረ የሚያበጣብጠው ያ ሁሉ አደገደጋችሁለት አይደለ? እንደዚህ ነው። እንደ ኤልያስ ምን አለ? ይወድቃሉ፣ ይነሳሉ። መስዋዕቱን እየዞሩ እያሸበሸቡ ነው እኮ ላባቸው ጥምቅ ሲል ጠዋት ያነሳ እስከ ሰርክ ሰዓት ድረስ እያሸበሽባሉ፣ ደረታቸውን ይወጋሉ። ባለ ሆይ ናንን ይዛ ኤልያስ ይዘባበትባቸዋል። የያዘውን ዟልና አምላካችሁ እንጂ አምላክ ነውና ተራራው ታች ሆኖ እየተጨነቀ ይሆናል። አምላካችሁ እንጂ ሰነፍ ነውና ተኝቶ ይሆናል። ቀስቅሱት። የሚቀሰቀስ አምላክ የአሕዛብ አማልክት የሰው እጅ ስራ ጣዖት አምላካችሁ እንጂ ደካማ ነውና ከእረኞች ጋር ይሆናል፣ ከተራራው ስር ይሆናል፣ ከዛፉ ስር ይሆናል እያለ ሲዘብትባችሁ ሰዓታቸው ደረሰ። የሰርክ መስዋዕት ሰርክ ደረሰ። ያን ጊዜ እነሱን አሰናበተና ተመርጦ የቀረውን ወይፈን አረደና መስዋዕቱን አዘጋጅቶ የአብርሃም የይስሐቅ የያዕቆብ አምላክ ሆይ ነው ያለ። የኤልያስ ነቢዩ ኤልያስ እኔ ይከበርበት ብዬ አይደለም፣ እኔ ወደድበት ብዬ አይደለም፣
እኔ የምመሰገንበት ብዬ አይደለም። ነገር ግን ስምህ በእስራኤል ላይ አምላክነት ይገለጥ። የአብርሃም የይስሐቅ የያዕቆብ አምላክ ይህንን መስዋዕት ከሰማይ እሳት አውረድና አቃጥልልኝ ነው። በኤልያስ ጸሎት ከሰማይ እሳት ወረደና ስጋውን በላለት። ክፉ ለማድረግ ይደክማሉ። እነዛ ሐሰተኞች ካህናት፣ ሐሰተኞች ነቢያት፣ የጣዖት ካህናት ቢያሸበሽቡ፣ ደረታቸውን ቢወጉ፣ ደማቸውን ቢያፈሱ፣ ቀን ሙሉ ቢሰግዱ፣ ቢነሱ፣ ቢወድቁ፣ ክፉ ለማድረግ ይደክማሉ። ክፉ ለማድረግ አትድከሙ። እሺ ወገኖች፣ እሺ መልካም ስራ ለመስራት አነታት። ገላትያ ምዕራፍ 6 ቁጥር 9 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 13 ላይ ቅዱስ ጳውሎስ ለተሰሎንቄ ሰዎችና ለገላትያ ሰዎች፣ የገላትያ ሰዎች ሆይ መልካም ስራ ለመስራት አንታት አንድከም፣ በጎ ስራ ለመስራት አንድከም፣ ህዝብን ለማዳን አንድከም፣ ድህነትን ለማሸነፍ አንድከም፣ የሰውን ጭንቅላት ለማልማት አንድከም፣ ለማስተማር ከጫት ከሲጃራ ከደባር ሱስ ይህን ወጣት እንደገና ለማነጽ ወጣቱን ለመገንባት መሬት እንኳ ለማልማት ይደክማል። ሰው አይደለም ወገኔ፣ አይደለም ጌሾ የተከለ ገበሬ እንኳን ይሸልማል። ጌሾ የተከለ ሽንኩርት የተከለ ገበሬ እንኳን ይሸልማል። አይደለም ይህን ምርጥ ኢትዮጵያዊ ህዝብ ያለመለመ የመከረ ያስተማረ ጥሩን መንገድ የመራ ድህነትን ለማሸነፍ አንድ እንሁን ብሎ ያስተማረማ እንዴት አይሸለም? አይደለም ተኛችሁ፣ ደህና አደሩ። ተኝታችሁ ከሆነ ትራስ ላምጣ። ለዛ ነው የበረሃው መናኝ ስራ የሰው ጭንቅላት ነው። ከእናቴ ማህፀን ከወጣው ጀምሮ የሰውን ጭንቅላት ነው ማለት። ድሮም ዳና በእንተ ማርያም የኮፈዳ እየዞርኩኝ ቀንበሩንና ሞፈሩን ዞ ሲሄድ ጎጃሜው ገበሬ ወይኛ አገር ቤቷ የገበሬው ሚስት ዘሯን ተሸክማ ሰድ ማድጋዋን ነጥቃ ሰድ ሌላም ገዳም ላመረኘው በመንገድ አብረን ስለት እግዚአብሔር ቃል ነበር ማስተምረው። ስለ ትዳሩ ነበር ማስተምረው። የወደፊት እቅድና አላማንም ማስተምረው። ድህነትን እንዲያሸንፍንም ማስተምረው። የወደቀ እንዳያነሳ የሰው ገንዘብ እንዳይነካንም ማስተምረው። ይሄ ነው የሰው ጭንቅላት ማልማት ማለት። ይሄ ነው መሬቱን ያለማ ገበሬ ጥሩ እንጀራ ይበላል። ክረምት አይሸምትም፣ ከሰው አይበደርም። አይደለም እንዴ? እኔ ደግሞ በዛች በፍርድ ቀን እንዳልበደር፣ በፍርድ ቀን ወደ ሲኦል እንዳልገባ፣ በፍርድ ቀን እንዳይፈረድብኝ ዛሬ የሰውን ጭንቅላት እያለመለምኩ ነው ያለው። የሰውን ጭንቅላት፣ የሰውን አይምሮ፣ የሰውን ልቦና ለስራ፣ ለመልካም ነገር፣ ለፍቅር፣ ለትትና፣ ለአንድነት፣ ለኢትዮጵያዊነት እያስተማርኩ ነው ያለው። ወደድክም ጠላህ፣ ወዳጅም አይጠላኝ ጠላቴም አይወድም። ወዳጀም አይጠላ አይመችም። አንድ ጊዜ በመንፈስ ቅዱስ ተሳስረናልና ብዙዎች ስለኛ ሞትን የተቀበሉ ስለኛ ከስራ የተፈናቀሉ ኧረ ስንቱ አየን ዘንድሮ። ስንቱ ከስራ ተፈናቀለ፣ ስንቱ ከስራው ተባረረ፣ ስንቱ ሀገር ወጥተህ ተባለ። በወንቅሼት ጉዳይ አንተ እየዳንክ እየተፈወስክ የምትሄደው ሁሉ ኧረ ጉዱን ስማ። ዝም ብሎ እየዳኑ መሄድ አይደለም፣ በሽታን እያራገፉ መሄድ አይደለም። የወንቅ እሸትን መከራ ማየት መስማት ማወቅ አለባቸው። ነገሩ ገብቷቸዋል። ቅድም ራያዎች የጻፉት ነገር ለካ ባልናገርም ወገኔ ስጭ በደሌን አውቆታል፣ ግፌን አውቆታል። ራያዎች የጻፉት የራያ ጀግኖች ወገኖቼ፣ ታዲያ እንግዲህማ አጥንቴም ለመለመ፣ መንፈሴም ረካ፣ ህይወቴም ታደሰ፣ በኢትዮጵያዊነቴ ደስ ይለኛል። ቀደም ሲል እስቲዎች መጡ። በአጠቃላይ እስቲ ውለሽ የእስቲ ህዝብ የአንዳ ቤት ህዝብ መጣ። የምክር ህዝብ ደብረ ታቦር መጣ። አብሳሚዎች መጡ። እየተረጋገመ መጡ። ስማዳዎች በእግራቸው መጡ። ደግሞ በእግራቸው ይገርማቸዋል። ወጣቶች አልቀሩም። ዛሬም አሁን ተማሪ የለምን የለ በእግሩ የነጎደ የመጣ የስቴ ህዝብ አለ። ጎጃም መጣ። አዊ ዞን ትናንት በቀደም ዕለት መጣ ተጓ በችግሩ ጊዜም በየመስሪያ ቤቱ ሲዞሩ እንደነበር
ባህር ዳሮች መጡ። ይህ ሁሉ አይደንቅም። የአካባቢው ሰው ደግሞ ወንቅሸት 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 አለ። ቅድም ስነ ጽሁፍ ያነበቡት እነማን ናቸው? የአካባቢ ሰዎች የወፍ አርግፍ የታምሬ የዚህ የጢስ አባይ ዙሪያ መንፈሳዊ ጀግኖች ናቸው። እኔ ከወንቅሸት ፍቅር እኛ ሰላም ነው ብለን እንጂ ችግር ካለማ ሰላም ነው፣ ገዳሙ ቀንቷል፣ ህዝቡ እየዳነ እየተፈወሰ እየሄደ ነው ብለን እንጂ ችግር ከመጣ ማሉና በችግሩ አገናኘና እንዳደረገ ፈተና ለካ ጥሩ ነው። እሺ ፈተና ለካ ወንፊት ነው። ፈተና ለካ ሰፌድ ነው ያንጓልናል። አንጠረጠረው፣ እንክርዳዱ ተደፋ፣ ቅርቁምጥሙ ወደቀ፣ ገለባው ተቃጠለ፣ ስንዴው በጎታ ተከተተ። እንግዲህ ዲያብሎስ ምን ተወራ ያው ነው። ለሞት የወጣው ጀግና ነኝ። ይዞች ብቻ ወገኖችን ጋሪጣም እንዳይነካብኝ እኔ ለሞት ነው የወጣው። ችግር የለም። ህዝቤን ወገኔን ብቻ አንድ ነገር እንዳያገኝብኝ ስለ እኔ ነው። ደግሞ ለምን ሰባት ጊዜ ስምንት ጊዜ አልሞት ነው እንደ አንድ ጊዜ መነኝ አንድ ጊዜ ቆሁንጭኝ አንድ ጊዜ ለፈጣሪ ብዬ ወጥቼ ራሴን እኮ ከጥፍሬ እስከ ጠጉሬ ለፈጣሪ አስረክብ ያለው አለ። ቃሌን አልበላው እንግዲህ ከጥፍሬ እስከ ጠጉሬ እኔ እግዚአብሔር ነኝ። የእኔ የሆነ ሁሉ የእግዚአብሔር ነው። ለሰው አላደገድግም፣ እኔ የማደገድገው ለሰማይ አምላክ ነው። ስለዚህ ወገኖች ልቅ የእኔ ሁኔታውን ብጥብጡ ሰውን ሁሉ ከከተማ ገጠር፣ ከውጭ ሀገር ብዙዎችን ሰዎች የሚያስለቅስና ለበሽታ የሚዳርግ ብዙዎችን አኬልዳማ እንዳሉት ሁሉ ገዳማችን አኬልዳማ ልትሆነበት ሰይጣን የታሰረባት ዲያብሎስ ታስሮ ወደ ሲኦል ወደ በርባሮስ የተጣለባት የሰው ልጆች ከታሰሩበት የሰይጣን ማሰሪያ የተፈቱበት ጎጆ የሌላቸው ጎጆ፣ ጤና የሌላቸው ጤና ያገኙበት፣ ሰላም የሌላቸው ሰላም፣ ልጅ የሌላቸው መንታ የወለዱ መንታ ወልደው ተስለው የመሰከሩበት ቦታ፣ ከኤችአይቪ ከካንሰር የተፈወሱበት፣ ከሳጥናኤል ሰራዊት የተፈቱበት እንዴት አኬልዳማ የሆኑ ወገኖች። ይሄ ነበር የሞተው አሟሟቱ እንጂ ስለ እኔ ሞት አትጨነቁም። ስለ እኔ ሞት አያስጨነቅም። ሰርቻለሁ፣ ሞታለሁ። እንዲሁም እኮ በቃኝ ውሰደኝ ብለን እንነበር። የእናንተ ፍቅር ጎትቶኝ ነው። ከዚህ ህዝብ መለየት ነው የጨነቀኝ። ወደ ስንገራቸው ቤተ ክርስቲያን ምስክሬ ናት። ስለ ሞት ሳስብ ለእኔ እረፍት ነው። ሁልጊዜ እየተተከተኩ መኖር፣ ሁልጊዜ ሰላም አጥቶ መኖር፣ በአንደኛው ክፍለ ዘመን በዚህ በታለ በዚህ ሁሉ ዲግሪ ማስተር የተባዘበት ዘመን ፊደል እንዳልቆጠረ ህዝብ ንጹህ ሰው የሚሰደድበት ዳሬው ሰው አገዛለሁ እንዴ ዛሬ ዛሬ ህግ እኮ ዲሞክራሲ ተብሎ የሰውን የነጻነቱ የታወጀበት ሰዓት ነበር። ታዲያ ንጹህ ሰው እንዲህ የሚሳደድ ከሆነ እረፍት ጥሩ ነው፣ መሞታችን ይሻል ነበር። ግን ከእናንተ ጋር ከምለይ መከረው ልቻ ነው። ከዚህ ህዝብ ጋር ከምለይ እንኳን ለአንድ ጊዜው እንዲሆን ለሳምንት ስለያች ውጭ ሀገር ምን እናርግልህ እያሉ ተቀብለው ውጭ ሀገር ሂጅ ትዝ የምትሉ እናንተ ናቸው። እንባዬ የሚፈስ እዚህ ነው። እኔ ለምን እንደ ወንቅሸት ሰው እኮ የሰራውን ስራ ጥሎ ይሄዳል። ለምን እንደ አንጀቴ እዚህ ህይወቴ እንደታሰረ እዚህ ቦታ እኔም አይገባኝ ነው። በፍጹም የፈለገ መከራ ቢለት ሰማይ መየሆን ምድር ወፍጮ ድንጋይ ብትሆን ከወንቅሸት ፍቅር የሚለየኝ ነው። ደግሞም ታላላቅ አባቶች በነፍሳቸው ለነፍሳቸው ያደሩ አባቶች የሚሉን እዛው ይሞቱ እንዳያዋርዱ ይሉኛል። ደግሞ መጠው እንደሚረዱ ይሁነ የራሱን ቦታውን እዙ የራሱን ቦታውን እዙ ከዛው ይሞቱ ይለኛል። ልክ ነው ነገሩ፣ ታሪክ ነው። ይሄ ለቆሜት አንድ ገበሬ የለ ለዛች ለትልሙ ለመሬቱ ለደንበሩ ሲል አይደለም የሚሞት ነው የሚገለም እ እኛ ለወንቅሸት ለአድያም የወርዳኖስ ወንቅሸት ቅዱስ ገብርኤል አለን ምሳሌ ነው። ስጦታውንማ ስጦታውን ሰጥቶናል። እባካችሁ እንዲ መመካት አያስፈልግም። በጌታ መመካት አለብን። አሁን ከታች አለ ከዮሐንስ አንስቶ እስከ ፍተሸው ምናልባት ለበዓል የመጣችሁ ሰዎች ያላያችሁ ሰዎች ነገ ወረድ ብላችሁ እዩት። የሚገርም እጹ ድንቅ ነው። መሬቱስ እንዴት የያዘው ሰው ምግቡስ ምንድን ነው? ውሃውስ እንዴት ጠጥቶ ውሃውስ የሚጠጡት ዋስ እንዴት ተገኘ? እጹ ድንቅ እጹ ድንቅ የጌታ ስራ ይህ በአምላክ በጌታ በሰራዊት ጌታ በእግዚአብሔር እንጂ በሰው ልጅ ሰው ጀግኖች ምን የለን ምን የለን። መስቀላቸውን እዛው ነው ወዲያና ወዲህ ወዲያና ወዲህ ጸጥተውን ለማስከበር የዚህን ህዝብ ድኖ መሄዱን ለማየት
መከራ እያዩ ነው። የአካባቢ ሰዎች ከኛ ጋር፣ የአካባቢ ወጣቶች ከኛ ጋር ግን አድገው ሳይጨርሱ የአስር የአስራ አምስት ዓመት ወጣቶቹ ከኛ ጋር፣ ሽማግሌ ወጣቱ የአካባቢው ህዝብ ቅድም እኮ አነሳሳን፣ ደራን አነሳሳና ገንጅን፣ ጎጃምን ጎንደርን አነሳሳና የታሪክ ማህደር የታሪክ አሻራ ናትና ሀገራችን ኢትዮጵያ ሀገርን ክፉ ለመስራት ይደክማሉ። ርዕሳችን ይህ ነው። ሀጣን የዲያብሎስ የግብር ልጆች ሰሞኑንም አሁን በዚህ በአረብ ገዛ አካባቢ አንድ ቄስ አንድ መርጌታ ወደ ወንድ እሸት እንዳይሄድ እንዲህ ይባላል። ወገኖች እንዲህ መባል አለበት። ይሄ ወልደ ሻንቂት ወይም ገብረ ሻንቂት ማለት ነው። ገብረ ሻንቂት ነው እንዲህ የሻንቂት አገልጋይ ሻንቂት ሎሌ ነው። ገዳማት ሁሉ ደብራት አገልግሎ የሚል ያልታደለ የተረገመ ስርማሽ ቀጠል በጣሽ ሲያድግ ሲማር ስር እየቀጠቀጠ አደገ። አሁንም እንዲህ ይንቀራደዳል። ሰው አጥቶ ተውረፍ የሚለው አጥቶ የዲያብሎስ የግብር ልጅ አፉን እንደፈለገ ይከፍታል፣ በየፈለገው ይከፍታል። ነገር ግን ህግ ብሎ ብሎ እንደሚያስተካክለው አንጠራጠርም። አይዟቸው እንደተገፋን አንቀርም። እሺ ወገኖች፣ እኛ እንገፋለን፣ እንሰደባለን። በኃይላችን አንጠቀምም። ደግሞም ኃይል የለንም፣ ጉልበትም የለንም፣ ሀብትም የለንም። ሀብታችን እግዚአብሔር ነው፣ ኃይላችን እግዚአብሔር ነው፣ ሁለንተናችን እግዚአብሔር ነው። ሌላ ምን እንደነሱ የምንመካበት የለንምና እነሱ ግን ገዳም ለማፍረስ ይደክማሉ። ብዙ ገንዘብ በተኑ። ከአዲስ አበባ ባህር ዳር ደብረ ታቦር እኔ ጋር ናቸው ወገኖች። መጋቢት 25 26 27 ከአዲስ አበባ ያሉ ሰዎች ሁሉ የት መጡ? ባህር ዳር ገቡ። አባ ዮሐንስ ወደ ፍርድ ቤት ስሄድ አብረው ሊገቡ ሊሳለቁብኝ። አልሰረኩም እኮ አልቀጠፍኩም እኮ የበራው ምን ታሪክ ነው የሰራው? አርገው እንጂ እስቅበታለሁ እንጂ አይስቅብኝም እኮ ሰርቄያለሁ እንዴ? ስላልሰረኩ አልሰር ስላልሰረኩ እስቅበታለሁ እኮ እንዴ? ጌታዬም እኮ በጲላጦስ አደባባይ ተጎትቷል እኮ። ሐዋርያትም እኮ ታስረዋል እኮ። አዲስ ነገር በኔ ላይ የተጻፈ አዲስ ነገር የተነበበ የለም። ለሀገሪቱ ነው እደዋ የሚበዛባት፣ ሀገሪቱ ነው ግፍ የሚበዛባት፣ በሀገሪቱ ላይ ነው እንዲህ ህግ መስመር ሲልቅ የሚያሳዝን እንጂ እኔ ምት መጡ ከአዲስ አበባ አንስተው ተመልከቱ። የኔን መታሰር ቁመው አብረው ሊሳለቁ የመስቀሉ ቁማርተኞች፣ ይሄ ሁሉ ግፍ ነው የተፈጸመብን እና ክፉ ለማድረግ ይደክማሉ። ርዕሳችን ሌላ ጊዜ እንማማርበታለን። ያስተማረን የመከረና አምላክ የተመሰገነ ይሁን። እንደገና እንደገና ለሶስተኛ ጊዜ እሺ እንግዲህ ሌላ ሌላ ቦታ ስንሄድ ከዓመት አንድ ቀን ነው። ወንቅ እሸት ግን ዘወትር ይህን ያህል ህዝብ የአካባቢ ሰዎችም ሄድ እንዳይጠፋባቸው እኔ ግድ የለም እኔ ሰርቻለሁ። ሌላም ሰው ቢተካ ቢፈርስም አባ ዮሐንስ ሰሩ መባል ቅርም አደለ ማን ሰራው? እንግዲህ ወጣህም ወረድክም ተነሳህም ተቀበጥክም አባ ዮሐንስ ሰሩት ነው በቃ። ሌላ የሚመጣጣጣ የለም። ነገር ግን የኢትዮጵያ ህዝብ ይሄ ድል እንዳያመልጣቸው የዓለም ህዝብ ከውጭ ሀገር አንስቶ እየተጓዘ ገና ዓለም እኮ እየገነፈለ እየመጣ ነው። የውጭ ሀገር እየተጓዘ ነው። ይሄ ድል እንዳያመልጣቸው። ወንቅ እሸት ለኢትዮጵያ ባለውለቷ ነው። የልማት መሰረት ነው። ከውጭ ሀገር አንስቶ ሲንቀሳቀስ ብር እያፈሰሰ ነው የሚመጣ። ለጢስ አባይ ለባህር ዳር ባለውለቷ ነው። ለአዲስ አበባ ለኢትዮጵያ ባለውለቷ ነው። ከሰሜን የሚመጡት በዚህ ያለው ለከተሞች ሁሉ ባለውለታ ነው። የትራንስፖርት እንቅስቃሴው፣ የሆቴሉ፣ የምግብ ቤቱ፣ ሱቆች፣ ወንቅ እሸት ቅዱስ ገብርኤል የብዙዎችን ድህነት ያስወገደ የብዙዎችን ኑሮ ያሻሻለ ለኢትዮጵያ ለሀገራችን ባለውለታ ነው። እንደ ቀላሉ አትመልከቱት። እጣ ፈንታችሁ እድላችሁ እንዳይነጠቅባችሁ ለራሳችሁ ስትሉ ለእኔ አይደለም ለራሳችሁ ትሉ። ልማት ማለት የሰው እንቅስቃሴ ነው። ድፍን ባለ ከተማ ውስጥ እድገት የለም።
የሰው እንቅስቃሴ ሲኖር ነው እድገት የሚኖረው፣ ብልጽግና የሚኖረው፣ ድህነት የሚሸነፈው፣ የሰው ኑሮ የሚሻሻለው። ስራ አጦች ስራ የሚያገኙ የሰው እንቅስቃሴ ሲኖር ነው። ገብቷቸዋል? ገብቷቸዋል ወይ? ጠላ የሚሸጠው ሴትዮ ጠላዋን ምልክት እንዳር የምታገባ ሰው እንዲገባ አይደለም እንዴ? ሰው አይደለ እኮ ጠላው መቆምጨው መገፋቱ ነው። የዲስ አባይ ዕቃ በወር በሁለት ወር የማይቀየረው ዛሬ በየሳምንቱ እንኳን ክርስቲያኖች እስላሞች ወንቅሸት ሲሉ ይኖራሉ። ልክ ነው፣ ይገባዋል። የልማት መሰረት ወንቅሸት ቅዱስ ገብርኤል አለበት። ገና ገናም ገና በ94 ዓ.ም ስለ እናንተ ተናግሬ ነበር አይደለም? በ94 ህዝቡ ተራራውን መሸከም እስኪያቅተው ቦታ እስኪጠብ ብዬ ነበር። አሁንም ይቀጥላል፣ ገና ይቀጥላል። ገና ውጭም ሆነ ውስጥ፣ ከሀገር ውስጥም ሆነ ከሀገር ውጭ ከዚህ የበለጠ ህዝብ እንደምሰበስብ እንደማሰበብ አትጠ ወደፊት ከልባቸው አስቀምጡት። ከዚህም በሉት ከሌላ ቦታ እግዚአብሔር በፈቀደ ቦታ እግዚአብሔር በፈቀደ ቦታ ላይ አውስትራሊያም አሁን ቤተ ክርስቲያን ገዝተዋል። ለወር በወር ውስጥ እየሳለ ነው አዲስ ቤተ ክርስቲያን ተገዝቶ የነበር። ሌላም ሌላም አገሩን እኔ ስለ ወንቅ እሸትም አላውቅም ነበር። ህዝቡ ተስማምቶ ጠራኝ። ይህን ስራ ለመስራት በቅቻለሁ። ህጋዊ ሁኜ መጥቼ አስፈቅጄ መጥቼ የቦታ ሰዎችን ባላባቶችን በአጠቃላይ ህብረተሰቡን ፈርመው ነው መጥቶ አክብር የወሰዱ ያመጡኝ ሰርቻለሁ። ወደፊትም እንዲህ ህጋዊ ሆኖ በምገባበት ቦታ ከዚህ የበለጠ ህዝብ እንደምሰበስብ እድሌ ነው፣ ስጦታዬ ነው። ሰው ይወደኛል። ይሄ ነው አላማ። ገና ሀብት የለኝም፣ የሚቆጠር ብር ሀብት ገንዘብ አይደለም። እኔ ገንዘብ የኢትዮጵያ ህዝብ ነው። ይወደኛል፣ እወደዋለሁ። ስለ እኔ ይለወጣል፣ እኔም ስለ ህዝቡ ሞትለታለሁ። እዚህ በላይ ፍቅር የለም። እዚህ ላይ ቃሽዳ ስለሳል በላይ ላይ ፈተና ይበዛ። አትደናገጠው፣ ይዛቸው እግዚአብሔር ከሁላችን ጋር ይሁን።